ሰላም ውድ አድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ከመግዛታችሁ በፊት ቼክ ማድረግ ያሉባችሁን ዋና ዋና ነገሮች አሳያችኋለሁ። በተለይ ሲፒዩ፣ ራም እንደዚሁም ስቶሬጅ በምን ሁኔታ መምረጥ እንዳለባችሁ ከእናንተ ስራ ጋር ያለውም ማለት ነው በጣም በቀላሉ እናያለን። መጨረሻ ላይ ደግሞ ዋስትና ያላቸውን ኮምፒውተሮች ከየት ማግኘት እንደምችሉ ጠቁማችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ፣ እንደዚሁም ይህን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። መጀመሪያውን ኮምፒውተር ስገዙ ቼክ የምታደርጉት ሲፒዩን ነው ማለት ነው። ሲፒዩ እንደሚታወቀው ሴንትራል ፕሮሰሲንግ ዩኒት ወይም ደግሞ የኮምፒውተር ዋናው ብሬን የሚባለው ቦታ ነው ማለት ነው። ስለዚህ ስትመርጡ ይህንንም በስርዓት መሆን ወይም ደግሞ ትኩረት ሰጥታችሁ መሆን አለበት። አሁን ሲፒዩ የተለያዩ አይነቶች አሉ። ከነዛ ውስጥ እዚህ ጋር የምትመለከቱት ኢንቴል አለ ማለት ነው። አሁን ይህንን ኢንቴሉን ኮምፒውተራችሁ ላይ ብዙ ጊዜ በስተቀኝ በኩል ተለጥፎ ታገኙታላችሁ። እንደዚሁም ደግሞ ኮምፒውተራችሁ ፕሮፐርቲ ላይም ገብታችሁ ልታገኙ ትችላላችሁ። ከአይስሪ ጀምሮ ይገኛል። አይስሪ፣ አይፋይፍ፣ አይሰበን እያለ ማለት ነው። ከፍ ባለ ቁጥር የኮምፒውተራችሁ ፐርፎርማንስ እየጨመረ ነው የሚሄደው። ስለዚህ እናንተ እንደምትሰሩት ስራ ይህንን መምረጥ ትችላላችሁ፣ ቁጥሩ ማለት ነው። ሌላው ደግሞ እዚሁ ሲፒዩ ላይ የምታገኙት ሌላ አማራጭ አልኳችሁ፣ ራይዘን የሚባልም አለ። እሱም ከስሪ ጀምሮ ታገኛላችሁ። ቁጥሩ ከፍ ባለላችሁ ቁጥር ኮምፒውተራችሁ ጨመር እያለላችሁ ነው የሚሄደው። ሌላው ደግሞ እዚህ ጋር የምትመለከቱት ነው አፕል ሲሊከን ይባላል። ይህም ኤም ዋን እና ኤም ቱ የሚባላለው። ይህንንም እያያችሁ መምረጥ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት ራም ነው ማለት ነው። ራም እንደምታውቁት ራንደም አክሰስ ሜሞሪ ማለት ነው። ለምሳሌ ቴምፖራሪ የሆኑ ፋይሎቻችሁ እንዳለ ስቶር የሚሆኑት እዚህ ላይ ነው ማለት ነው። ብሮዝ ስታደርጉ ሊሆን ይችላል፣ ቪዲዮ ኤዲቲንግ ሊሆን ይችላል፣ የተለያዩ ስራዎችን ስትሰሩ ቴምፖራሪ ፋይሎች እዚህ ላይ ነው የሚጠራቀሙት። ስለዚህ ራማችሁ ከፍ እያለ በሄደ ቁጥር ፐርፎርማንሱ እየጨመረላችሁ ይሄዳል ማለት ነው። አሁን 4GB ያለ 8 16 እያለ ይቀጥላል። እንዳልኳችሁ ስራችሁ መካከለኛ ከሆነ አራትም ሊበቃችሁ ይችላል። ከፍ እያደረጋችሁት በሄዳችሁ ቁጥር ግን ፍጥነቱ በጣም እየጨመረላችሁ ይሄዳል ማለት ነው። አጋጣሚ ባላችሁ ራም ላይ ከ4GB ጀምሮ ማስጨመር የምትፈልጉ ከስር ስልክ ቁጥር አስቀምጥላችኋለሁ፣ በዛ መደወል ትችላላችሁ ማለት ነው። ሌላው ኮምፒውተር ወይም ፒሲ ስገዙ ልብ የምትሉት ደግሞ ስቶሬጁን ነው ማለት ነው። አሁን ስቶሬጅ ሁለት አይነት አለላችሁ። ኤስኤስዲን ታገኛላችሁ፣ እንደዚሁም ደግሞ ኤችዲዲን ታገኛላችሁ ማለት ነው። ኤስኤስዲ ብታደረጉት በጣም የተሻለ ነው። ይሄኛውን ሶሊድ ስቴት ድራይቭ ይባላል። እዚህ ጋር ምስሉም እንደምትመለከቱት ነው ማለት ነው። ኮምፒውተራችሁን በጣም ፈጣን ያደርገዋል፣ ነገር ግን ዋጋው ትንሽ ወደድ ይላል ማለት ነው። ሁለተኛው ደግሞ እዚህ ጋር የምትመለከቱት ኤችዲዲ ነው። ይሄኛው ደግሞ ሃርድ ዲስክ ድራይቭ ነው ማለት ነው። ስለዚህ ሁለቱን አወዳድራችሁ እናንተ እንዳቅማችሁ ይሄኛውንም መግዛት ትችላላችሁ ማለት ነው። ስለዚህ ኮምፒውተር ስገዙ እነዚህን ሶስት ነገሮች በጣም ልብ ልትሉ ይገባችኋል። ሌላው መርሳት የሌለባችሁ ግን አሁን ለምሳሌ ቅድም ስላችሁ መጀመሪያ ላይ ኢንቴሉ ወይም ደግሞ አይስሪ አይፋይፍ እያለ ይቀጥላል ብያችኋሉ። በተመሳሳይ ራይዘኑም እዚህ ጋር እንደዛው ማለት ነው። ዋናው ግን ወሳኝነቱ አሁን ጄኔሬሽንም በጣም ወሳኝ የሆነ ነው ማለት ነው። ለምሳሌ እናንተ ጋር አይሰበን ሆኖ ጄኔሬሽናችሁ ቆየት ያለ ከሆነና አሁን አዳዲስ ጄኔሬሽን ወጥተው ደግሞ አይፋይፍ ከሆነ ያኛው የተሻለ ሊሆን ይችላል ማለት ነው። ስለዚህ ጀነሬሽኑን ልብ ልትሉ ይገባል። ወይም ቀረብ ያሉ ጀነሬሽኖችን በመረጣችሁ ቁጥር የኮምፒውተራችሁ ፐርፎርማንስ በጣም እየጨመረላችሁ ይሄዳል። በዚሁ አጋጣሚ ኮምፒውተር ላይ እንዴት አድርጋችሁ ቼክ ማድረግ እንደምትችሉ ላሳያችሁ። እዚህ ጋር ልምጣና ለምሳሌ ዚስ ፒሲ ጋር ትመጣላችሁ። በመቀጠል ራይት ክሊክ፣ ከዛ እዚህ ጋር ፕሮፐርቲ ጋር ስትመጡ አሁን ያልኳችሁን ዋና ዋና ነገሮችን ልታገኟቸው ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ኮሩ ስንት እንደሆነ ይነግራችኋል፣ ፍጥነቱን ይነግራችኋል፣ ወይም ደግሞ ጌጋ ሄርዙን ይነግራችኋል። ከዚህ ማግኘት ትችላላችሁ። ራማችሁ ምን ያህል እንደሆነም ከዚህ ማየት ትችላላችሁ። በተጨማሪም እዚህ ኢንዲስክሪን ላይ ያስቀምጥኩላችሁ ቪዲዮ አለ፣ እንዴት አድርጋችሁ ቼክ ማድረግ እንደምችሉ ስፔሲፊኬሽኖችን እሱን መመልከት ትችላላችሁ ማለት ነው። በዚሁ አጋጣሚ ዋስትና ያላቸውን ኮምፒውተሮች እና ዴስክቶፖችን ከኦሪጂናል ቻርጀር ጋር መግዛት የምትፈልጉ ስልክ ቁጥር አስቀምጥላችኋለሁ ከስር፣ በዛ መደወል ትችላላችሁ ማለት ነው።